አሻም እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው ዝግጅታችን በቅርቡ ከዚህ ዓለም በሞት የተለዩት የፕሬዝዳንት ግርማ ወልደ ጊዮርጊስ መታሰቢያ ነው። በሲቪል አቪዬሽን፣ በሕግ መወሰኛ ምክር ቤት፣ በቀይ መስቀል፣ በተለይ በ1977 በድርቅና ረሃብ ወቅት ከፍተኛ አስተዋጽኦ ያበረከቱ፣ በለም ኢትዮጵያ እንዲሁም በፕሬዝዳንትነት የአገሪቱ ርዕሰ ብሔር የነበሩት ግርማ ወልደ ጊዮርጊስ ስለ ሕይወት በነበራቸው ቀና አመለካከትና ሰዎችን የሚያቀርቡበት ቀለል ያለ መንገድ እድሜና ደረጃ ሳይገድባቸው የብዙዎች ወዳጅ ነበሩ። ይህን ዛሬ አሳጥረን የምናቀርብላችሁን ቃለ መጠይቅ ያደረግንላቸው በፕሬዝዳንትነታቸው ዘመን በ2006 መስከረም ወር ሲሆን ፕሬዝዳንት ግርማ ከሸገር የጣቢያ መክፈቻ የወፎች ጫጫታ ጋር አብረው እንደሚነቁ በቃል ነግረውናል። ከዚህም በላይ ስንሳሳት አርመው ስንተጋ አመስጋኛችን በአጠቃላይም ክብራችን ነበሩ። የተከበራችሁ አድማጮቻችን፣ እንደ ሁልጊዜውም ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ እናመሰግናለን። በያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኝላችኋለን። ሸገር 102.1 የእናንተ ሬዲዮ። ክቡር ፕሬዝዳንት ግርማ ወልደ ጊዮርጊስ ፈቅደውልን በቅዳሜ ጨዋታ እንግዳ እንዲሆኑልን እዚህ ስለጋበዙን በጣም አመሰግናለሁ። አሁን ወደ ጥያቄ ልሂድ። ፕሬዝዳንት ግርማ መቼም የሀገራችን የስልጣን ሽግግር ረጅም ዓመታት ሰላማዊ አልነበረም። በሰላማዊ መንገድ ስልጣን መረካከብ፣ በምርጫ በመሸነፍ ስልጣን መልቀቅ አንድ ቦታ ላይ መጀመር አለበት በማለት ነው ይህን ማነሳው። አመሰግናለሁ። ሸገር እኔ በጣም የምወደው በስሙ ነው። ሸገር ማለት የአዲስ አበባ ስም ነው። እቴጌ ጣይቱ አዲስ አበባ ሳይሉት ወይም ዘመዶች ኦሮሞዎች ፊንፊኔ ሳይሉት አዲስ አበባ ሸገር ነው። እናንተ ድመ እንዴት ምን እንደመረጣችሁ ተላቁኝ። በዚህ ምክንያት ከስሙ ጀምሮ ነው የምወደው ማለት ነው። የሆነ ሆኖ ለጥያቄው እንደ ሙጋቤ አምስት ጊዜ መመረጥ አያስችልም። እኛ ህገ መንግስት ከሁለት በኋላ አይቻልም ስለሚልጉ ሁለቷን ስለጨረስኩ በደስታ ነው የምወጣው። ፕሬዚዳንት ሆኖ በተወካዮች ምክር ቤት ሲሾሙ በእርሶ በኩል ይህን አደርጋለሁ ብለው አቅደዋል? ምን ያህሉ ተሳካሎት? እኔ እንኳን ለብቻ ይህን አደርጋለሁ ብዬ ያልኩት አይመስለኝም። መደረግ የሚገባቸው ነገሮች፣ መሆን የነበረባቸው ነገሮች ሁሉ በተሳካ ሁናቴ ተከናውኗል ማለት እችላለሁ። ከዚሁ ሳንወጣ የቤተ መንግስቱን የፕሬዚዳንትነቱን ስራ ፕሮቶኮሉን እንዴት ተላመዱት? መቼም ቀደም ብለው ቤተ መንግስቱን ያውቁታል ብዬ ገምታለሁ። ትልቁ ችግር ፕሮቶኮሉንና ጥበቃውን መልመዱ ነው። እኔ ነጻ ሆኜ ነው የኖርኩት፣ እንደፈለግኩት ዞር ነው የኖርኩት። እዚህ ከገባ ግን ትንሽ እገዳለሁ። እገዳ ማለት እስር ቤት ነው ማለት አይደለም፣ ግን ንቅናቄው መታወቅ አለበት፣ አጃቢ መኖር አለበት። ሳይታወቅ መነቃነቅ አይቻልም። እንግዲህ ለዚህ ደግሞ በባለሙያዎቹ በኩል የሚያውቁት ነገር ካለ ነው ብዬ ነው የማስበው። እኔም ትንሽ ያስቸግረኝ ነገር፣ በኋላ ግን ለመድኩት። የማይለመድ ነገር የለም እንጂ ብዙ ችግር የለኝም። ቤተ መንግስቱ አሁን ሳየው የታደሰ ይመስላል። ከእርሶ ቀደም የነበሩ ሰዎች አርጅቷል፣ እንደው ያፈሳል ይሉ ነበረ እና በእርሶ ዘመን ታደሰ ፕሬዚዳንት ግርማ? እርሶስ አላስቸገሮትም? እኔ እንደው ምቾቱ በስቶብኛ እንጂ ቤተ መንግስት ማፍሰሱ አይታየኝም። ደግሞ ቤተ መንግስቱ በሚገባ የተጠገነ በሚገባ የተጠበቀ ቤተ መንግስት ነው። በዶክተር ነጋሶ ጊዜ ይመስለኛል ሚውዚየም ይሆናል ተብሎ ነበረ። እርሶም ይህንን ሀሳብ እንደሚደግፉ ታውቃለሁ። የፕሬዚዳንቱ መኖሪያ በሌላ በኩል ይሰራል፣ ይሄኛው ግን ሚውዚየም ይሆናል የሚል ሀሳብ አለ። የበጀት እጥረት ይሆን እስከ ዛሬ ያቆየው? መቼም የፈቃድ ማጣት አይመስለኝም። እንግዲህ መጀመሪያ ሀሳብ ነበረ፣ ያ ሀሳብ ሙዚየም እንዲሆን
ጥናት ማድረግም ተጀምሮ ነበር። በእርግጥ ቤተ መንግስቱ ራሱ ሙዚየም ነው እንዲሁ ውጪውና፣ ከዛ በኋላ ደግሞ ገባ ብሎ ሲያዩት እያንዳንዱ ክፍል ያለው እቃ ያለው ስዕል ሙዚየም ነው ለማለት ይቻላል። ይህንን እንዲጎበኝ ለማድረግ በሙዚየም መልክ ለማደራጀት የነበረ ሀሳብ ነበር። እኔ ሀሳቡን ደግፈዋለሁ። አሁን ወደፊትም ቢሆን እነ ላሊበላ የመጀመሪያው አዲስ አበባ ሙዚየም ቤተ መንግስቱ ቢሆንና ጉብኝቱ ብሎ ከዚህ ቢጀምር ጥሩ ነው። ወደ እርስዎ ደግሞ ልመለስና እርስዎ የተወለዱት በ1917 ዓ.ም አዲስ አበባ ከተማ ነው። አባቶ የፊታውራሪ ሀብተ ጊዮርጊስ ወንበር ነበሩ ሲሉ ሰምቻለሁ። አባቶ በክርስትና ስማቸው የተጠሩበትን ወልደ ጊዮርጊስ ተብለው ያን አጋጣሚ ያጫውቱናል። ፕሬዚዳንት ግርማ ከዚህ በፊትም ተናግረውታል ይመስለኛል። እንግዲህ አባቴ ስማቸው ዳዊ ነው። ዳዊ ማለት በኦሮምኛ የሚታይ መስተዋት እንደማለት ነገር ነው። ዳዊ ሉጫ ናቸው። በዚህ ስማቸውም ነው ከሀብተ ጊዮርጊስ ጋር ሆነው ወንበር ሆኖ ሲያገለግሉ የነበሩት በየሀገሩም እየዞሩ። በኋላ ግን በመንዝ አካባቢ የነበሩት ወንበር ብላታ ተስፋ የሚባሉ በድንገት ሲሞቱ መንዝን የሚዳኛ ጠፋ። እንደ አጋጣሚ ሆነው አባቴ በጣም ነገር አዋቂ ነበሩ። ያው መቼም ሀብተ ጊዮርጊስ አይነት ሰው ነበሩ ማለት ይቻላል፣ ከእሳቸው ጋር እየዋሉ ስለሆነ እና አፈ ንጉሥ አጥናፌ እና ልጅ ባንጃው በዚያን ጊዜ ዳኞች የነበሩ የኔ አባት ካልሆነ በስተቀር ሌላ ሰው አይችልም ብሎ ወደ መንዝ መሄድ አይችልም ብሎ ወሰኑ እና አባቴ ጋር መጡና ጠየቋቸው። መንዝን ትሾማለህና እንደው ምን አለ በክርስትና ስም ብትጠራ አሏቸው። እሳቸው የሚጠቅም ከሆነ የክርስትና ስሜን በክርስትና ያገኘሁት ነው፣ የወላጆቼ ሲሆን የስሜ ነው፣ ምንም ልዩነት አያመጣም አሉ። በዚያን ጊዜ የነበረው ማህተማቸው ተሰርዞ ዳዊ የነበረው ወልደ ጊዮርጊስ ሆነ። በዚያ ምክንያት መንዝን ወንበር ሆኖ ያስተዳድሩ ነበር። የእርሶ ዘመን የልጅነቶ ዘመን ኢትዮጵያ አለች። ከጣሊያን ወረራ በፊት፣ ከጣሊያን ወረራ በኋላ፣ በጉርምስና ዘመኖ የነበረችው ኢትዮጵያ አለች፣ የዛሬዋ ኢትዮጵያ አለች። እርስዎ በዚህ ዘመን ኢትዮጵያ ውስጥ ያሉ ጉልህ ልዩነቶችን ሊነግሩን ይችላሉ? ፕሬዚዳንት ግርማ፣ እንግዲህ ሀገሪቷ ፈጥና አድጋለች ማለት ይችላለሁ። ብዙ እድገት ነው ያለውና በዚህ ጊዜ እንዲነበር በዚህ ጊዜ እንዲነብሎ በዝርዝር መናገር ትንሽ ያስቸግራል። በልጅነቴ መንገድ አልነበረም። ለምሳሌ እዛኛው ሀብተ ጊዮርጊስ ሰፈር የነበረው ራጓይል አካባቢ ነበረ። ከዛ ቀጥሎ ጫካ ነው የነበረው። አጋብና ቅጋቡ ጣሊያን መጥቶ መርካቶ ብሎ ቤት እስከሰራ ድረስ ከተማ አልነበረም። ከዛ በኋላ እንደው ከተማ አጠገብ ነው የሚባል ኳስ ሜዳ ምሪት አካባቢ ትንሽ በኋላ ከተማ እየሆነ መጣ እና አዲስ አበባ በጣም ነው የተለዋወጠች። ከጫካነት ወደ ከተማነት ነው የተዘዋወረች። ይሄ ደግሞ መሆን ያለበት እድገት መሰል የእርሶ ዘመን ትውልድ ትኩረቱ አገር መገንባት ላይ፣ ኢትዮጵያውያን ሁሉን እንዲያውቁ የማድረግ ላይ፣ አገርም ራሷን እንድትችል ነበር ትግሉ። የእርሶም ታሪክ በአብዛኛው ይህን ዓላማ ይከተላል። እስቲ ይህንን የትውልድን ሸክም ከራስዎ ጋር እያመዛዘኑ ያጫውቱን። እኔ ከቄስ ተማሪ ቤት ወጥቼ ተፈሪ መኮንን ተማሪዎች ነገባሁት። ተፈሪ መኮንን ትምህርት ቤት ያኔ የፈረንሳይ ነው ትምህርት አስተማሪዎች የነበሩት። ብዙ ሳልቆይ ጣሊያን ወረራ መጣ። አገር ቤት ገባ። ወረኛ ሆንኩ። አንድ ሁለት ዓመት ከብት አሳግድ ነበረ። ከዛ ጣሊያን ውስጥ ሲረጋጉ ተመልሼ መጣሁ። አዲስ አበባና የጣሊያን ትምህርት ቤት ገባሁ።
አሁን ኦፊሰርስ ክለብ የሚባለው በዚያን ጊዜ ስኮላ ፕሪንሲፔ ዲ ፒሞንቴ የሚባል በጣሊያን መስፍን የሚጠራ ትምህርት ቤት ነበር። እዛ 3 ዓመት አድርጌ ወዳ እንደገና ደግሞ ጦርነት ተከፈተ። ጣሊያኖች ወጥተው እንግሊዞች ገቡ። እንግሊዞች ሲገቡ እኔ በቀጥታ ውትድርና ነው የገባሁት። ገነት ጦር ትምህርት ቤት ነው የገቡት? ኖ ገነት ጦር ትምህርት ቤት ለመግባት ያኔ እድሉም የለም። ገና እንግሊዞች መንገድ ላይ ቆመው ይቀጥራሉ። አንድ እንግሊዝ አቆመኝ እና ሳበቃ መጽሐፍ ትችላለሁ ያለ አሳየኝ። ጻፍኩኝ። ቆይ እዚህ አለኝ። ውትድርና መቀጠሬ ነው። ሲግናል ገባሁኝ፣ የጦሩ የማስታወቂያ ክፍል። ከዚያ 10 አለቃ ሆኜ 50 አለቃ ገደማ ሲደርሰ መሰለኝ የሆለታ እድል መጣ። ሆለታ ጦር ትምህርት ቤት ሄጄ በ7ኛ ኮርስ በ1936 ዓመተ ምህረት 100 አለቃ ሆኜ ተመረቅኩ። ከዚያ በኋላ ያው ጦር ሰራዊት ሳገለግል እስከ 38 በ38 ከጦር ሰራዊት ወደ አየር ኃይል ተዛወርኩ። በዚህ አይነት ነው የመጣሁት። እንግዲህ እርስዎ በዚህ በውትድርና ውስጥ አገልግለዋል። ከዛም በኋላ ደግሞ እንደገና በተለያዩ የመንግስት ስራዎች ውስጥ አገልግለዋል። ፕሬዚዳንት ግርማ በዚህ በሲቪል አቪዬሽን በጣም ብዙ አስተዋጽኦ አበርክተዋል። ከዚያም በኋላ ደግሞ ነጋዴም ነበሩ፣ ገበሬም ነበሩ፣ አራሽ፣ በፓርላማ ውስጥ ተመራጭ ነበሩ። አሁን ፕሬዚዳንት ኖት። እንደገና ደግሞ የበጎ ፈቃድ አገልግሎት ስራዎች በተለይ በዚህ በአካባቢ ጥበቃ ላይ ብዙ ሰርተዋል። የትኛው ነው የሚበልጥ ቦት ማን ብለው ቢጠሩ ይሻሎታል? ደራሲ ኖት፣ መጽሐፍ ጽፈዋል። ስለዚህ የትኛው ይስማማዎታል ልሎት ፈልጌ ነው። የምቻል ቢሆን ኖሮ ገበሬ ብባል ደስ የምን ግብርናም ባልተው ኖሮ። አሁን ደግሞ ግብርና መስራት ትንሽ ያስቸግራል፣ ጉልበት የለም። ግብርና ያስደስቶታል? ሁለቱንም ያሟላል ይመስለኛል። የአካባቢ ጥበቃውንም የአካባቢ ጥበቃው ከዚያ ጋርም የተያያዘ ነው። ምክንያቱም ደን ነበር፣ ይሄ ሀገር በጣም ብዙ ደን፣ በጣም ብዙ ደን ነበረ። እንዲሁም የበረራ ትምህርት ቤት ሆነን አገር ማቋረጥ የአየር አመራር ስንማር አንዱ የምንፈራው ሞተ የከዳ እንደሆነ ምን እንሆናለን፣ የት ቦታ ላይ ነው አንገታችንን ሳንመታ ማረፍ የምንችለው ማለት ክራሽ አድርገሽ ላንድሽ ክራሽ ላንዲንግ አድርጎ መኖር ይቻላል፣ ግን ጫካው አያስችልም። እና ፍርሃታችን ኢትዮጵያ ደን መሆኗ ነበር። የሚያሳዝኑ ናቴ እየተራቆተች ከአረንጓዴነት እየገለጣች ሄደች። እና ይህንም በማየትም ደን የመደን መጥፋት ደግሞ በመጨረሻው ገደማ የወሎ አይነት ችግር በማምጣቱ ያ ችግር ከየት መጣ? ከድርቅ። ድርቅ ማለት ምን ማለት ነው? የእጽዋት መጥፋት። ታዲያ እጽዋትን መመለስና እንደገና ደን ማድረግ ነው ማለት ነው፣ ልማት ማለት ከሚል ተነሳን። ዶክተር ዳዊት ዘውዴ ነበሩ፣ የቀይ መስቀል ፕሬዚደንት ነበር እሱ። እኔ የኤርትራ ፕሬዚደንት ነበርኩ፣ የቀይ መስቀል ነው። የወሎን አካባቢ በዚህ ፕሮግራም ነው ያቀና ነው። እንደውም ምንባለው ከላይ ከአምባሰል ጀምሮ እስከ ቡርከና ድረስ በአቲ ጀርባ ድረስ እዛ ፕሮግራም ውስጥ ገብቷል። ዩኤምሲሲ ዲፒፒ ነው የሚባል የነበረው፣ አፐር ሚሌ እንጨለቃ ዲዛስተር ፕሪቬንሽን ፕሮግራም። የሚሌ እና ጨለቃ ሁለቱ ወንዞች ናቸው። ዲዛስተር ፕሪቬንሽን ማለት አደጋን መከላከል ማለት ነው። አደጋ መጥቶ ከማልቀስና ከመረዳዳት እንዳይመጣ ማድረጉ ስለምን አይቻልም ነው። እንደማይመጣ ለማድረግ ተቻለ። ስዊድኖችና ሌሎችም ረዱን። በጣም የኛ ጥሩ ጥሩ ሰዎች ነበሩ። የሚገርመው ነገር ሐይቅ የሚባለውን ታውቂዋለሽ? አውቃለሁ። ቆይቷል ግን ካየሁት አሳ እንዳልነበረበት አታውቂም። ያኔ መሰለ ትልቅ ባህር አንድ አሳ አልነበረው። አንደኛ አማካሪ ስዊድን አየና ተላፒያ አምጥቶ ዘራ። አሁን ጥሩ አሳ የሚገኘው እዛ ነው። አሁን ከዛም አልፎ አሸንጌም ደርሷል። እና ይሄ ልማት በመኖሩ ዛሬ
የወሎ አካባቢ ሁለተኛ ድርቅን ምንም አይመታውና ችግርም አጋጥሞ አይነት ሆኖ የወጣው። ይህንን ለምን በኢትዮጵያ ውስጥ በሙሉ ማድረግ አንችልም ነው እንግዲህ ከዛ ዘመቻ የጀመርንበትና ለምን ኢትዮጵያን የመሰረትንበት መንገድ። የዚህ የአዲስ ባህር ዳር በእናንተ ስር ነበር? የአዲስ ባህር ዳር አዲስ ባህር ፕሮጀክት የሚባለው የዛፍ ተከላ እሱ የማገዶ ተከላ ነው። የኛ ርግብ የመንግስት ነው ሀሳቡ። ባህር ዛፍ በየቦታው ተክሎ ማገዶ ለማግኘት እንዲቻል ነው። እኛ የማገዶ ሀሳብ ውስጥ አልነበርንም። ድርቅን መከላከል ነው የእናንተ ፕሮጀክት? የኛ ድርቅን መከላከል፣ ልማትን ማብዛት፣ በመስኖ መጠቀምን የሚቻል በትንሽ ቦታ ላይ ብዙ ማፍራት እንዲቻል የመሳሰለ በጣም ዘመናዊ የሆነ ነው። ዋና አማካሪዎቻችን ስዊድኖች ነበሩ። ጥሩ ስራ ሰርተዋል ማለት ይቻላል። እነኛ አገር በቀል ዛፎችን ደግሞ የመትከልም ነበር ይመስለኛል። እንግዲህ አዎ፣ ባህር ዛፍ በጣም አደገኛ መሆኑን እናውቅ ነበር። ባህር ዛፍ መሬት ያደርቃል እንጂ አገር አይረዳም። ሁለተኛ ደግሞ ወዳጅ የለው። ባህር ዛፍ ከተተከለ ባህር ዛፍ አጠገብ ምንም ነገር መትከል አይቻልም። እንግዲህ ፕሬዚዳንት ግርማ ከዚህ ከልማት ጋር አብሮ የሚመጡ የዚህ የደን ቦታን የመመንጠር ነገር ዛሬም ድረስ ያሳስቦታል ይመስለኛል። እና አንድ ለአቶ ተፈራ ደርቦ የጻፉት ደብዳቤ በጋምቤላ ህዝቦች ብሔራዊ ክልላዊ መንግስት መጀንገር ዞን ጎደሬ ወረዳ የሚገኝን የደን መሬት ለህንድ ኩባንያ መሰጠቱን ተቃውሞ ነበር። መልሱን አገኙ? ጥሩ መልስ አገኙ? በደብዳቤ መልስ ባላገኝም ነገሩ እዛ ላይ ቆሟል። የበለጠ አላደረጉም ከዛ። ያንን እንኳን የለወጡ አይመስለኝም። ግን አትሊስት እንዲቀጥል እንዳይሆን የረዳ መስሎኛል። የእርሶ አቤቱታ መሰለኝ የሀገሩ መጫጫውም አለበት። እውነት ነው። አዎ እውነት ነው። የአንድ ሰው ብቻ መሆን የለበትም። የብዙ ሰው መጫጫ ነው። ምንም ይሁን ምን ኢትዮጵያን በሚገባ ማስተዳደር የሚቻለው የሀገሪቷን ሁናቴ ጭምር አብሮ ነው እንጂ ሰው ብቻ አይደለም። አሁን ለምሳሌ በጣም ደስ የሚለኝ እኔ የትም ቦታ የተፋሰስ ልማት የተባለው ነገር አፈርን መክላት፣ ደን መትከል ተጀምሮ አሁን በየቦታው ስኬድ፣ መጀመሪያ በትግራይ ነበር ጥሩ ሆኖ ሲሰራ የነበረው። አሁን አማራ ሀገር ሁሉ የትም ቦታ የድርቅ ችግር ጣጣ እንደማይመጣ ጎርፍ እንዳይሆን መከላከል መቻሉ በጣም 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 ደስ የሚያል። እርሶ ለረጅም ዓመት በመንግስት ሰራተኝነት ያገለገሉ ሰው ስለሆኑ በየዘመኑ የተለያዩ ሰዎች ጋር አብረው ሰርተዋል። አንድ አጋጣሚ ላንሳሎት። አቶ መኮንን ሀብተወልድን ምን ይላሉ? እርሶ እንደኔ አይነቱን አመፀኛ ሰው ብልህ ሰው አደረጉኝ ይላሉ። ብልህ ሰው አላልኩ፣ ገሩኝ ነው ያልኩት። ገራም ያደረጉት። እሺ አጋጣሚውን በጨዋታ እናነሳዋለን ይቻላል? እንግዲህ እኔ ከሲቪል አቪዬሽን ነበርኩ። ትምህርቴ ምንም ሁሉ አቪዬሽንን የሚመለከት ነው። ካናዳ ሄጄ፣ ስዊድን ሄጄ፣ ሆላንድ ሄጄ ባለሙያ ነኝ ብዬ የምለው በአየር ነው። እና በዚያ ጉዳይ ላይ ትንሽ ከአሜሪካኖች ጋር ያለመግባባት ነበረኝ። ለምን ነው የማንግባባው? እኛ አውቅነዋልና ቦታውን እናንተ ልቀቁልን ስንላቸው አይለቁም። ፓይለቶች ጓደኞቼ 4500 ሰዓት በረው ካፕቴን አይሆኑም። ለምን? እነሱ ስላሉ እነሱ ይሆናሉ፣ እነዛ ረዳት ይሆናሉ። ይህ ሁናቴ መለወጥ ያለበት ይህ ስታገል ለመጨረሻው እንዲያውም ከሙያ ያውጡተው ንግድ ኢንዱስትሪና የፕላን ሚኒስቴር ዋና ዲሬክተር አደረጉኝ። ያኔ ነው ተመኩና ተወልን ያገኘኋቸው። እኔ መንግስት ስራ አልፈልግም ብዬ ሸፍቼ ጅማ ገብቼ ነበር። እርሻ እዛ እርሻም ስላለኝ ያው እርሻ ብቻ አለም ኢንዱስትሪም ነበር። እንጨት በጣም ሀብታሙን ነበረ ደርግ ባይመጣ ነው። እና ቢሮ ስሄድ እሳቸው ቢሮ የሉም፣ ሀገር ፍቅር ሄደዋል። የመጣ እንደሆነ እዛው ድረስ ይምጣሉ እና መልክት ተው ነው ሄዱት። መቼም እምቢ ማለት አይቻልም። ተነስቼ ወጣሁ። ጠበቋቸው። ሲወጡ አገኙኝ። አንተ የኔን ስራ ጠልተው ነው የጠፋው አሉኝ። ቤቴ እኔ
የመንግስት ስራ መስሎኝ ነበር። እርሶ መኮንን እንደው ማለት ጠጋዋኩና ውልቅ ስል ያዙት አሉ። ዘበኞቹ ያዙኝ፣ ቆምኩ። በልግባ መኪና ውስጥ አሉ። ኋላ ፎልክስቫግን መኪና ነች። ኋላ ተቀመጥኩ። እሳቸው ፊት ሆኖ መውጫ የለም። ቢሮቸው ደረስን፣ ወጣን እና ወደ ቢሮችን ተከተለኛ ነው። አብሬያቸው ገባሁ። ምን የዋህነ አሉኝ። ጌቴ ለምን ይሰድቡኛል? ሳያውቁ እኔ ትንሽ አመፀኛ ነኝ። ኋላ ቀስ በቀስ ከሰራተኞች ጋር አስተዋወቁኝ። ስራው ደግሞ በጣም ትልቅ ስራ ነው። በጣም እንትኑ የጽህፈት ቤቱ ኃላፊ ሆኖ ማናቸውንም ጉዳዮች በቃ እንደ አልሾሙኝም እንጂ ምክትል ሚኒስትር እንደማለት ነው። እዛ ቀን ያየኋቸው ሲሄድ አንድ ቀን ስብሰባ በዛ። እዚህም ሁሉ ስብሰባ ምን ያደርጋል? ጸሐፊ እንኳን የሌለበት ወይም ስብሰባውን ያሳንሱ ወይንም ደግሞ ፕሮግራም እናደርግ አልኳቸው። ስብሰባ ይወዳል፣ ስብሰባ ይወዳል አልክ። እኔ እንግዲህ ያልኩት ነው መለሱ። እናሳቸው ነው አሉ። ስም አሉኝ፣ አማራና በቅሎ ካልኮረኮሩት ይሄዳል። ለካ መኮርኮራቸው ነው እሳቸው ስብሰባ ማብዛታቸው። ይቺ አንድ ትምህርት ነበረች፣ ኮርኮራ መሆኗ። በእርግጥ እሳቸው ከሌሉ ሁሉ ሰው ተነስቶ የመንደሩ ይሄዳል። አሰበሱ እንዲሁ። አንድ ቀን ደግሞ ከንጉሱ ጋር ተጣልቶ ነው የመጡ። ባይጣሉ እንደዛ አይሆኑም እየገምቼ ነው ይላሉ። ሶስት ስልክ ነው በአንድ የሚያናግሩት። በጣም ኮሚኒኬሽን ይወዳሉ። ምን እንግዲህ እሳቸው እንደኛው ሰው ናቸው አሉ። ሰማኋቸው እኔ። ታዲያ እርሱ ምን ያንጨረጭሮታል? ምን ያደክሞታል? ለምን ስራውን ብቻ አይሰሩም አልኳቸው። ተቀምጣሉ። ሰማህ፣ እሳቸው ከሌሉ እኮ አንተም እኔም የለንም። በእሳቸው ነው አሁን ነው ጥልቀቱ የገባኝ። እንትን ነው ለካ ንጉሱ የስታቢሊቲ ፋክተር ናቸው። ከዚያ በኋላ እኔም ከእሳቸው ጋር መዳፈሩን ትንሽ ወደ ትምህርቱ እያደላ መጣ። የዘመኑ አስተሳሰብ ነው ይሄ። የዘመኑ አስተሳሰብ ነው። ብዙ አድማ አለ፣ ብዙ ምን አለ። ንጉሱ እኮ 27ኛው ግልበጣ ነው ያሸነፋቸው። 26 ድረስ እኮ ተሞክሯል በፊት በየጊዜ እንደ መንገሻ ጀምር ሊኖር ስፈልገዋል እንማል ብዙ እና እሳቸው እንትን ታማኝነታቸው ለሀገራቸው ብቻ መሆኑን ተገነዘብኩ። እኔ የንጉሱ የተለያዩ ፍቅረኛ የተለያዩ የንጉሱ አገልጋይ ነበር ይመስሉኝ። እንደዛ እንዳልሆነ ግን ገባኛል። ስለዚህ ገሩኝ ነው ምለው። ከዛ ጠባይን ማሳመርና ሲቪል መሆን የጀመርኩት ከዛ በኋላ ነው ከውትድርና ውጭ። በዚህ ዘመን ከነበሩት ሰዎች ውስጥ ሊያነሷቸው ሌላ የሚፈልጉ ሰዎች ይኖራሉ? ለምሳሌ አሁን ጸሐፊ ትእዛዝ ወልደ ጊዮርጊስን እንደዚሁ በዚህ ዘመን ያነሷቸዋል። እርስዎ በተለይ ሊያነሷቸው የሚፈልጉ ሰዎች አሉ? እንግዲህ ይህ ፋሽስት ጣሊያ ወረራ በኋላ አገር ግንባታ ኢትዮጵያን መገንባት የሚለው ላይ በነበረው በዘመኑ አስተሳሰብ ማለት ነው። መቼም ጸሐፊ ትእዛዝ ወልደ ጊዮርጊስ አብሬያቸው አልሰራሁም፣ ግን አውቃቸዋለሁ። በጣም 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 ጎበዝ ሰው እንደነበሩ ነው የማውቀው። እንዲያውም በኋላ ነው የተረዳሁት ግርማዊነታቸውን ድክመት ሸፍ ነው። የእሳቸው ድክመት ሳይታወቅ ችግሩን ሁሉ ራሳቸው ወስደው እሳቸው አሉ እያሉ እየፈረሙ ነበር አገር ምጠ የሚያስተዳድሩት። ይህ በምንድን ነው ያወቅ ነው? እሳቸው በኢንትሪግ ነው እንዲወጡ የተደረገው። እምቢ ይላልና እምቢ ስል ይታሰራል ተብሎ የአርሲ ጠቅላይ ገዥ አርጓቸው። እሳቸው ደግሞ ደስ ብሏቸው ነው ድካሜን ያውቆልኝ እንደዚህ ስለሰጡኝ በጣም አመሰግናለሁ ብሎ ጫማ ስመው ተነስቶ ሄዱ። ተነስቶ ቤታቸው አልሄዱ፣ በቀጥታ አሰላ ነው ሄዱት። እስከዚህ ድረስ ያውቃሉ አቅማቸው እና በጣም ብሎ ሰው እንደነበሩ አውቃለሁ። ከእሳቸው ጋር አብሬ ያልሰራሁም ግን ጸሐፊ ትእዛዝ አክሊሉ፣ እነዚህ የጸሐፊ ትእዛዝ ወልደ ጊዮርጊስ
የቀኝ እጆች ነበሩ። እሳቸው ነበር ዋና ሆነው የሚያሰማሯቸው። በአመጣጥም እነዚህ ሁሉ ቡልጋባ የቡልጋ ሰዎች ናቸው። እንደውም እኛ ቡልጋሪያዎች ነው የምንላቸው። እና በአቅማቸው በሚያዩት መጠን ሀገሪቷን ለመገንባት ሀገሪቷን ለማኖር ጥረት አድርገዋል ማለት እችላለሁ። የገነት ጦር ትምህርት ቤት እርሶም በኋላ ተመርቀውበታል። የሆለታ ልጆች የፋሽስት ጣሊያን ወረራ እንግዲህ በመጀመሪያ ተጋድሎ ያሳዩ ናቸው ይባላል። እናንሳቸው እነሱን የሚያስታውሱት ነገር አለ? እኔ ከእነሱ ጋር አልነበርኩም። አልነበሩም አውቃለሁ። ታሪካቸው በጣም ደስ የሚል ጥቁር አንበሳ ከእነሱ ነው የመጣው። ይህ ጥቁር አንበሳ የሚባለው ስም እነሱ እዚች ከወለታ ወዲህ ያለችው መንደር ጣሊያኖች ሰኮንዶ ማይጨው ነው የሚለውት፣ ሁለተኛ ማይጨው። ከማይጨው በኋላ ጦርነት የገጠማቸው እዚያ ነው፣ ወልመራ። ከወልመራ ወዲህ መናገሻ እዛ ላይ ተታኩሰው ምን ብለው ከዛ ሲሸሽተው ወደ ወለጋ ሄዱ። ወለጋ ላይ በላይ ኃይለ አብ በጣም ጎበዝ ኢትዮጵያ አርበኞች ነበሩ። የጣሊያን አውሮፕላን መሬት ወርዶ እያቃጠሉ እንዳይደርሱ ያደረጓቸው። የጥቁር አንበሳ ታሪክ ማንበብ ይቻላል። ማነው ታደሰ መጫ የጻፈው መጽሐፍ አለ። እና የሁለታ ልጆች ብዙ ጀብዱ ሰርተዋል። እዚህ አሁን የትኑ ሰኮንዶ ማይጨው ነው የሚባለው በጣሊያን ሁለተኛ ማይጨው። ትልልቅ አርበኞች ከዛ ነው የወጡት፣ የሁለታ ልጆች ናቸው። ውትድርና ያንጻል ሰው ይላሉ። በውትድርና ውስጥ ማለፍ ማንኛውም እኔ በእኔ ምኞት ደግሞ በሌላ መገድ እንደሚሰራበት 18 ዓመት ከሞላው የመጀመሪያ ትምህርት ደረጃ ትምህርቱን ከጨረሰ ቢያንስ የሁለት ዓመት የውትድርና ጊዜ መስራት አለበት። ለምን አገሪቱ አንድ ቀን መከላከያ ብትፈልግ በተቀጠረ ወታደር ብቻ ተማምኖ መኖር አይቻልም። እነዚህም ተነስተው ለሀገራቸው ሊዋጉ ይችላሉ። ይሄ አንዱ ክፍል ነው። ሌላው ደግሞ ወታደር በመሆን ምክንያት ያለው ትምህርት በጉልበት መስራት፣ ትግስተኛ መሆን፣ ያለመፍራት፣ ያለመኩራት ራስን ችሎ መሄድ። እኔ የሆንኩት ወታደር ስለሆንኩ ነው። አንዳንዴም ጠመንጃ ብቻ ሊዝም እንጂ ይታየኛል። ወታደርና ያልገባ ሰው ወታደር ያልነበረ ሰው እኔ ሙሉ ሰው ነው አይደለም። አሁን የሀገራችን ህገ መንግስት ውይይት ላይ አቶ ክፍሌ ወዳጆ ብሔራዊ ውትድርና አስፈላጊ ነው ብለው የተከራከሩት እዚህ ይለኛል ፕሬዚዳንት ግርማ ያስታውሱታል። እርሶ አያስፈልግም ተባለ። ፓርላማ ውስጥ ተከራክሬ የብሔራዊ ውትድርና ይኑር በሚል ለማሳለፍ ያልቻልኩት እሷም ብቻ ነው። ለምንድን ነው? ንጉሠ ነገሥቱ ፈሩ። ተማሪ ገና ጠመንጃ ሳይዝ በድንጋይ ያስቸገረ፣ ውትድርና ከተማርማ ማን ያኖራል? ድንጋዩ ቦምብ ይሆናል ብሎ ፈሩ መሰለኝ። ለማንኛውም ወታደር ቀመስ የሆነ ሰው ያው ሞክሬ ነበር ህግ እንዲሆን በጣም ሊሞከርኩት። እንግዲህ ወታደር ቀመስ ስለሆኑ ይሆናል የጀግኖችን ማክበርን የወታደሮች የቀብር ስርዓትን በሚመለከት እርስዎም አሁን ያበረከቱት አስተዋጽኦ አለ ይመስለኛል። ባይሞቱ ይሻላል፣ ከሞቱ መከበር አለባቸው። በ53 ነው ፓርላማ ተመርጦ የገቡት። የተመረጡት ከልደታና ቀራኒዮ ነው። የምርጫ ቅስቀሳ አንድ አጋጣሚ ነበር። በእርሱ የምርጫ ቅስቀሳ ከአቶ ዘውዴ በዳዳ ጋር ነበር የተወዳደሩት። ዘውዴ በዳዳ እኔ ካምፔነር ነበር። ምንድን ነበረ የምርጫ ቅስቀሳ ወቅት ያጋጠሙት? ዘውዴ በዳዳ ለእኔ ነው ካምፔን ያደረገ የነበረው። በኋላ ግን እሳቸውም የፓርላማ አባል ነበሩ። ራሱም ገባ ለመረጥ፣ እኔ ከኔ ጋር አልተወዳደረም። የሆነ ሆኖ ዘውዴ በጣም ጓሰ ነው፣ ተናጋሪ ነው። አሁን ከቺካጎ ነው ያለው። አለመጥቶ ነበር የዛሬ ሶስት ራ የድሮን አስታውሶ የጥንቱ ትዝ አለኝ ለማለት። እኔ ያጋጠመኝ ነገር ጥሩም መጥፎም ይሆናል
ጥሩ ነው። ግን ዋናው እዚ ብሔራዊ ቲያትር ነው፣ ብሔራዊ ቤተ መዛግብት ህሩ ወልደስላሴ እንትን አለ እዛ የአዲስ አበባ ተመራጮች ተብሎ አንድ ሰባት ብንሆን ያከራክሩናል። የተወሰኑ ሰዎች ተሰብስበው አስጨርሰን ስንወጣ አንድ ልጅ በር ላይ ጠበቀኝ። አንተ ጦር ባሪ መቶ አለቃ ሲናና እኛ ጋር ተናገር አለኝ። በስድብ እኮ ነው። የት ነው እሱ እንዲናገሩ የተጋበዙት? ለመሆኑ የት ናቸው አልኩት። ዊንጌት አለኝ። ታዲያ እኔ ዊንጌት ምን ይወስደኛል? ለካ ዊንጌት እኔ ውጭ ይመስለኝ ነበር፣ ከቀራኒዮ ፌሪፌሪ ላይ ሆነው ውስጥ ነው። አይ ደህና ነው፣ እንዲህ ከሆነ እመጣለሁ አልኩኝ። ቀጠሮ አደረግን። ትልቅ እንትን አድርገውታል። አሉምናይም ያለ ተማሪ አንድ አልቀረም። የነሱ ቲያትር ቤት መቼም ብዙ አኮመዴት ያደርጋል። ትልቅ ነው እንትናቸው፣ ኦዲቶሪየሙ በጣም ትልቅ ነው። እዛ እንደ አጋጣሚ ሆኖ ደግሞ የነሱ የግብረ ገብ መምህር መምህሬ ዘውዴ እጩነት ገብተው እድሜ ደረሰ የሚሏቸው ልጆች አስመዝግበዋል። እና ጥያቄ ብዙ ነበረ፣ የማይጠየቅ ነገር የለም። እኔም አንዳንዱን እመልሰዋለሁ፣ አንዳንዱን እየሸወድኩ አልፋለሁ። እንዲሁ ስንከራከሩ ዋንና መጨረሻ ላይ በሁለት ሰዓት ጀምረን በስምንት ሰዓት ነው ያለቀው። ካለቀ በኋላ ደግሞ ከዚያች 10 ሜትር መኪና ጋር ለመድረስ አንድ ሰዓት ነው ያስፈጀብኝ። የግል ጥያቄ በዚህ የመጨረሻው ጥያቄ ምንድነ? እኔ በዛን ጊዜ የነበረች መኪና ሲትሮን ነው የምትባለው፣ ሃይድራውሊክ ሰስፔንሽን አላት፣ በጣም ምቹ ነች። እኔ ያችን መኪና የገዛሁት እንደዛሬ መንገድ ብሎ አስፋልት ስላልነበረ ጅማ ሄዳለሁ፣ የት ሄዳለሁ? መንገድ የተባለ ቦታ የትም ነው መሄድ የምችለው። ምክንያቱ ምንድን ነው? ሰስፔንሽኑ ምቹ ስለሚያደርጋት አያደክምም። እዚህ እነዚህ አይነት ምቹ መኪና እየተቀመጡ እንዴት ለህዝብ ይሰራሉ አለኛ። መቶ አለቃ ግርማ መኪናው ሲተኛ ላይ ረሰዋለሁ። እኔ የገዛኋት ለስራ ምቾት ነው። ማስረዳት ነበረብኝ እሷን። ግን እንደው አንዳንዶቹ ጥያቄዎች ምንድን ነበሩ? በዚህ በመሬት ስሪቱ ላይ እንደዚህ ጥያቄዎች ነበሩ? አዎ፣ መቼም ተማሪ ሁሉ መሬት የህዝብ እንዲሆን ይፈልጋል፣ ጥቂት የመሳፍንት ልጆች ካልሆኑ በስተቀር። እነሱ የሚሆኑ የአባቶቻቸውን ፍር የሚከተሉ አይመስለኝም። የጭሰኛ ጉዳይ አለ፣ የጉልት ጉዳይ አለ። እና ሀገሪቷ እኮ የጥቂት ሰዎች ነበረች። ከዛ በፊት መሳፍንቱ መኳንንቱ ነው። ራሱ ያሱን ስለሺ የከፋ ገዢ ናቸው። ከጅማ ጀምሮ ነው ከፋ። የንጉሥ ወልደ ጊዮርጊስ ሀገር የሚባለው የእሳቸው ግዛት አይደለም፣ የእሳቸው ርስት ነው። እንደፈለጉ የሚያደርጉ ያን ሁናቴ መለወጥ ለጊዜው በንግግር ደረጃና ሕግ በማውጣት ደረጃ እኛ ብንሞክርም በነገር ላይ የደን ንግ ያወጣሁት ያኔ ነው። እኔ ነኝ። ያኔም ለደን አስብ ነበር ማለት ነው። ብዙም ግን የመሬትን ጉዳይ ያስተካከለው ደርግ ነው። ንብረት የሚባል ነገር ሁሉም የመንግስት ነው አለ፣ አለቀ። ፓርላማ እንግዲህ ከመግባቱ በፊት ይህን ክርክር አጋጥሞታል። በ53 ያው ተመረጡ፣ የዊንጌት ተማሪዎች መረጡ። 53 እንግዲህ የረብሻው ጊዜ ነው። በ53 ተመርጬ በ54 ነው የገባሁት። እንግዲህ ከዊንጌት ተማሪ ቤት ያ ሁሉ ክርክር አደረግን በኋላ በአድማ ነው እኔን ሄደው የመረጡት። 800 ድምፅ አገኘው ከእነሱ ጋር ብቻ። መምህር ዘውዴ በማግስቱ ሲመጡ ጊዜውንም ገንዘቡንም አያባክኑ፣ እኛ ነው የሚመስል ሰው አግኝተናልና አርፎ ትምህርቱ መምህርነቱን ይቀጥል ሆናቸው። እሳቸውንም አስገድቼን መረጡኝ እና ፓርላማ ገቡ። ፓርላማ እንዳሉት የደን ህግ እንዲወጣ የደን ንግ አስፋፋ ትቻለሁ፣ የጉልት ንግ ሰርዣለሁ።
ተሰርዟል በዛን ጊዜ ይጉልት ይጉልት አው ጭሰኛ ነው እንጂ አቃተን አው ይጉልት ነው እስተ ጉልት የሚባለው እንደው ይጉልት ነገር በጣም አስቸጋሪ ሆኖ ጳጳሶቹና መሳፍንቶቹ ዘመው ሰኛ የነበሩት ጉልት ቅሬ የሚሉ ሰዎች ዘውድ ቅሬ የሚሉ ሰዎች ናቸው ብሎ ንጉሱን ጭምር ለማሳመን ሞከሩ። ባላ ንጉሱ ጠሩ። እኛንም እነሱ ነው ምንድነው የክርክራቸው አለው። እንግዲህ ድሮ ደሞዝ ባልነበረበት ጊዜ አላዋንስ ባልነበረበት ጊዜ የነበረ ጉልት ነበረ። አሁን ያቀርቶ ወደ ሞኔተሪ ኢኮኖሚ ገብተን ሁሉም በደሞዝ መልክ ሲያገኝ እነሱ ህዝብን የሚበሩበት ምክንያት ምንድነው ብለን በኋላ ጃንሆይ ያለታ በጣም ነው ጀግና የሆኑት። ሰማቸው አሉ ለምንድን ነው ሾመን እዛ ይላክናቸው እንድትከራከሩ ብለን ነው። ታዲያ ከተሸነፋችሁ ምን እናደርጋችሁ ይሉ አለው። ተሸነፉ። እኛ ጉነ ወጣ። እንግዲህ ጉልት ማለት ምናልባት ለአሁን ዘመን ሰዎች ላይገባ ይችላል ፕሬዚዳንት ግርማና፣ ጉልት ማለት አንድ ትልቅ ሰው በተለይ ለግሉ የሚሆን የሚያገኘው ገቢ ነው። የሚያገኘው ከሰው ላይ ነው፣ ከገባር ላይ ነው። ገባር አለ፣ ግብር ራሱ አለ፣ የመንግስት ገባር አለ፣ ከመንግስት ገባር ውጭ ደግሞ የራሱ ገባር አለ። ጉልት የሚባለው ከመንግስት ሳይሆን ለእነሱ የሚገብር ማለት ነው። ለሹመኞች ፕሪቪሌጅ ነው ለሆኑት። እንግዲህ ከፓርላማ እያሉ ከዚህ ከደኑ ከጉልቱ ቀጥሎ ደግሞ የኢትዮጵያ ፓርላማ የዓለም ፓርላማ አባል እንዲሆን ማድረጌ የሚያኮራኝ ነው ይላሉ። እሱንም መጥቀስ ጥሩ ነው። ፓርላማ ውስጥ ደማቅ ነበሩ እንደው አስተዋጽኦአቸው የሚሏቸውን ሰዎች አስታውሳሉ? ይጥና በለጠ ይባላሉ። ዳኛው ነው አራዳው ማለት ደማቅ ብቻ ነው፣ ጠያቂ ነው። ጠጉር ሰንጥቆ መጠየቅ የሚችል ትልቅ አማካሪ ነው። ወለጋ ደግሞ ነበር ተሰማ ነገር የሚባሉ ከአመፀኞቹ ከለዘብተኞቹ ግን አንጎላ ያላቸው ደግሞ ኃይለማርያም ዲሳሳ እነ ኦላን አባቲ ከጎጃም ደግሞ እና አይነ ኩሉ መርሻ አሉ። አልፎ አልፎ እነዚህ በጣም ጎበዞች ነበሩ። ግን በቃ ከዚህ ከመሬቱ ሌላ ለምሳሌ አሁን የንጉሱን ስልጣን የሚጠይቅስ ጥያቄ ተነስቶ ያውቃል? በቀጥታ ንጉሱ ይውረዱ ወይም ንጉሱ ምንም ብሎ የሚል ነገር አልተጠየቀም። ግን ንጉሱ ለእኛ ኃላፊ መሆን የሚችል ጠቅላይ ሚኒስትር እንድንመርጥ ይፍቀዱልን አለ። እሳቸው ኮንስቲቱሽናል ሞናርኪ ሆኑ በማለት ደግሞ በአንድ ወቅት ተቀብለውትም ነበር። እሳቸው ሀሳቡን ተቀብሎ ይጠና ተብሎ አንድ ቡድን በእንዳልካቸው መኮንን የሚመራ አንድ ቡድን በክቡር አቶ አበበ ረታ የጤና ጥበቃ ሚኒስትር የነበሩት በእሳቸው የሚመራ ተሾሞ ሁለቱም ሀሳብ አቀረቡ። የሁለቱም መካከል ያለው እሳቸው እስካሉ ድረስ ኮንስቲቱሽናል ሞናርኪ ሆኖ የሚለው አንዱ፣ ሌላው የለም እሳቸው ሪታይር ያርጉና አልጋ ወራሽ ኮንስቲቱሽናል ሞናርኪ ሆኖ የሚል ግን ሁሉ ወደቀ። እና ትግል የነበረው ስልጣናቸውን ለመገደብ ወይንም ዲክቴተርነት እንዳይኖር ለማድረግ ነው እንጂ ይውጡ ይውረዱ የለም። ፓርላማ ውስጥ እንግዲህ ሴቶች ነበሩ። ወይዘሮ ሰነዱ ገብሩ አሉ። ሰነዱ ገብሩ በጣም ትልቅ ሰው ናቸው። ወይዘሮ ራቢያ አብዱል ቃድር የሚባሉም ነበሩ። ነበረች እኔ ጊዜ ነበረች አንቀጽ ሳሌ ወይዘሮ አንቀጸ ሳሌ እሷ ነበረች። አንድ ሴት ብቻ ነበሩ? እኛ ምክር ቤት መምሪያው ህግ መምሪያ ነበሩ። ሰነዱ ገብሩ እዛው መምሪያው ነበሩ። ምክትል ፕሬዚደንት ነበሩ። እንዲያውም ኃይለማርያም ከበደ ነበረ ዋናው። አስተዋጽኦአቸውስ እንግዲህ ወይዘሮ ሰነዱ መቼም ሰነዱ ብዙ አስተዋጽኦ አላቸው። ጉዲፈቻም የሚመለከት የሴቶችን በወቅቱ የሚመለከት ለምሳሌ አንድ ወንድና አንድ ሴት ባይጋቡም ቢጋቡም አንድ ቦታ ከኖሩ አውቶማቲካሊ ባልና ሚስት ናቸው ነው ህጉ የሚያውቀው። የእሳቸው ነው የሴቶችን መብት በሚመለከት አንድ ሁለት ሶስት አንቀጽ ላይ እንትን አላቸው፣ አስተዋጽኦ አላቸው።
የተከበራችሁ አድማጮቻችን ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ ዝግጅት በቅርቡ ከዚህ ዓለም በሞት የተለዩት የቀድሞው ፕሬዝዳንት ግርማ ወልደ ጊዮርጊስ መታሰቢያ ነው። በመስከረም 2006 ዓ ም ከቀድሞው ፕሬዝዳንት ግርማ ወልደ ጊዮርጊስ ጋር የተደረገው ጨዋታ የመጀመሪያው ክፍል ያደመጣችሁት ነበር። እዚህ ጋር ትንሽ ፋታ እንውሰድና ከጥቂት ደቂቃዎች በኋላ በሁለተኛው ክፍል እንገናኛለን። ሸገር 102.1 የእናንተው ሬዲዮ